ሰላም የተከበራችሁ። ዛሬ እንግዲህ በራቁት እንቅልፍ የሚተኛ ሰው ምን አይነት ነገሮች ይገጥሙታል ወይ ምንድን ነው በሳይንስ አንግልስ ምንድን ነው ጥቅሙና ጉዳት አለው? ይህን ነገር አብረን እንመለከታለን። አብራችሁን እንድትሆኑ በአክብሮ በፍቅር ጋብዛችኋለሁ። ጥናትን መሰረት ያደረገ መረጃ ቀርብላችኋለሁ። አብረን እንሁን። ለጓደኞቻችሁ አካፍሏቸው፣ ይድረሳቸው፣ ለሁሉም ይድረሳቸው። ሼር አርጉት። ከዛ ባሻገር ደግሞ ላይክ ማድረጋችሁን አዘንጉ። ቪዲዮውን ወዳችሁ ፈቅዳችሁ ይሄን ቻናል መከታተል ከፈለጋችሁ ደግሞ ሰብስክራይብ አድርጋችሁ የደወሉ ምልክት ተጭናችሁ ቤተሰብ አብራችሁን መሆን ትችላላችሁ። አብረን ነው። በአንደኛ ደረጃ ላካፍላችሁ የፈለግኩት እንቅልፋቸውን ጥልቅ ያለ እንቅልፍ ይተኛሉ። ከዛ ባሻገር ደግሞ ቆንጆ እንቅልፍ ይተኛሉ። ራቁታቸውን ለቀቅ በተን ብለው የሚተኙ ሰዎች ማለት ነው። ይህ እንዴት ሆነ ብላችሁ ብትጠይቁ አምስተርዳም ዩኒቨርሲቲ የተጠና ጥናት ነው። 1500 ሰዎችን ወስደው ከ25 ዓመት እስከ 50 ዓመት ያላቸው የእድሜ ልክ ያላቸው ሰዎችን ሰብስበው በስድስት በተለያየ ሀገር ላይ ይሄን ጥናት ሲያደርጉ ምን ተከሰተ? እነዚህ ሰዎች ራቁታቸውን በመተኛታቸው ምክንያት ቆዳቸው ቅዝቃዜን ማግኘት ስለሚችል ማለት የቆዳቸው ቆንጆ እርጥበት ቅዝቃዜ ማግኘት ስለሚችል በዛ አማካኝነት የሚተኙት እንቅልፍ ሳይቆራረጥ በሌሊት ሳይነሱ ሳይነቁ ጥሩ እንቅልፍ ይተኛሉ ብለው ነግረውናል። ይህ እንግዲህ የጥናታቸው ውጤት ነው። እነዚህ ሰዎችን 1500ዎችን ሲያጠኗቸው ግን 30% ብቻ ናቸው ራቁታቸውን የሚተኙት የነበረው። 70% ብጃማ አድርገው ነው የሚተኙት። ከዛ ባሻገር በእንቅልፍ ሰዓት እንደፈለግን ለመወራጫጨት ቢጃማ የራሱ የሆነ እክል አለው አደል? ባዶ ገላ ሲሆን ግን የፈለጉት እንደፈለጉ ቢወረጫጩ ምንም አይነት እክል ሳይፈጥርባቸው እንቅልፋቸውን በብቃትና በጥራት ይተኛሉ ብለው ነግረውናል። ይህ እንግዲህ የመጀመሪያው መረጃ ነው። ሁለተኛ ማካፍላችሁ ለቆዳ ጤና እጅግ በጣም ምርጥ ነው ይህ ራቁት መተኛት ብለውናል። ለምን ድን ብላችሁ ብትሉ ቀን ተጀቡኑ ታሽጎ ተጫፍልቆ የነበረ መተንፈስ የማይችል ቆዳ ስላለን በሌሊት ሰዓት ወይም በመኝታችን ሰዓት ፍትትት ብሎ መተንፈስ የሚችል ከሆነ አየር በትክክል ሊዘዋወርበት የሚችል ከሆነ ቆዳችን ቅዝቃዜን ማግኘት ይችላል። ቅዝቃዜ ደግሞ እጅግ በጣም ምርጥ የሆነውን ሜላቶኒን የሚባል ወይ ደግሞ ለእንቅልፍ ቅመም የሆነ ኢንዛይምን በሰውነታችን ውስጥ እንዲረጭ ያደርጋል። ይህ ብቻ አይደለም፣ ቆዳችን በዛ አማካኝነት ሰውነታችን ላይ በእድሜ አማካኝነት የሚወጡ ምልክቶች መሸብሸብ ወዘተ እነሱ በእድሜያችን ልክ እንዳይመጣ ወይም እንዲዘገይ ያደርጋል። ራቁት መተኛት ያሉንን ነው መረጃውን እያካፈልኳችሁ ያለው። ሶስተኛ ማካፈላችሁ እጅግ በጣም ጠቃሚ የሆነ ነገር ነው። ይህ ጠቃሚ ነገር የሆነው ምንድነው? በራቁት በመተኛታችን ምክንያት የብልቶቻችንን ጤና መጠበቅ ይቻላል። እንዴት የሚለውን ልንገራችሁ። ምንድነው ምክንያቱ የሚሆነው? አየር እንግዲህ በሰውነታችን ውስጥ በተገቢው መጠን መዘዋወር መቻል አለበት። ለምሳሌ ወደ ሴቶች መሄድ እንችላለን። ሴቶች ላይ እንደዚህ አይነት በጣም በአየር ባለመዘዋወር ምክንያት የሚመጡ በሽታዎች ሁለት ልጥቀስላችሁ። አንደኛው በፈንገስ የሚመጣ ነው፣ ሁለተኛው በባክቴሪያ የሚመጣ ነው። በፈንገስ የሚመጣው ካንዲዳ ካንዲዳይሲስ ምናምን እያለ በብልት ውስጥ ነጭ ነገር እንዲመጣ የሚያረግ እንዲሁም በባክቴሪያ ኢቺንግ መቆጥቆጥ ወዘተ የሚያመጣ አየር ባለመዘዋወሩ ምክንያት እንዳይደርቅ አየር እንዳይዘዋወር ይሆናል ማለት ነው። የተመጣጠነ አየር ወደ አካባቢው እንዳይደርስ ታሽጎ በመቀመጡ ምክንያት ብቻ በላዩ ላይ እርጥበትን በማዘሉ ምክንያት የሚመጡ ጉዳቶችን እንድንከላከል ያረጋል። ራቁት ፍትትት ብሎ ለሚተኙ ሰዎች የሚጠቅም ምክር ነው። ለማረግም ይቻላል። ነገር ግን በስተመጨረሻ ነግራቸዋለሁ ማረግ የሌለባቸው ራቁታቸውን መተኛት የሌለባቸው ሰዎችም አሉ። እሱን መጨረሻ ላይ አብረን እንመለከታለን። አሁን ግን ይህን ቢያረጉ የሚያርገኙትን ጥቅም ነው እየነገርኩት ያለሁት። ከዛ ባሻገር ወንዶችም ጥብቅ ያለ ፓንትን አድርገው በሚተኙበት ሰዓት ቴስትሳቸው ወይ የዘር ፍሬያቸው ይሞቅና እንዲጎዳ ይሆናል። ስለዚህ ለሁለቱም ሰዎች
በእንቅልፋቸው ሰዓት ቢያንስ ፓንት ማድረግ እጅግ በጣም መጥፎ ነገር እንደሆነ ምክራቸውን አስቀምጠዋል። ቢያንስ ራቁት መተኛት እንኳን የማይችል ሰው ሰፊ ልብስ አድርጎ በመተኛት ጤናውን መጠበቅ ይችላልና ጥብቅብቅ ያለ ነገር አድርጎ በመተኛት ጤናችን እንዳይጎዳ ያግዘናል። ለዛም ነው ይሄን እያቀረብኩላችሁ ያለሁት። ሁለተኛ የምትከፈሉት ራቁቱን የሚተኛ ሰው ሰልፍ ኮንፊደንስ በላዩ ላይ እንዳለው ወይም መገንባት እንደሚችል ይታወቃል ይላሉ። ምክንያቱም የራሱን ቦዲ አምኖ ልቅቅ ብሎ መተኛት የሚችል ሰው ስፔሻሊ በሴቶች ሲሆን ደግሞ ትንሽ ከበድ ያለ ነገር ነው። እያንዳንዱን ፓርት እንዴት ነው እንደዛ ነው ምናምን ምናምን እንግዲህ እናንተ ታውቃላችሁ፣ ኮሜንት ላይ ታስቀምጡልኛላችሁ። ሴትን ወክሎ መናገር ከባድ ነው። ነገር ግን እንደዛ የሚያደርጉ ሰዎች ሰልፍ ኮንፊደንሳቸው፣ ራሳቸው ላይ ያላቸው እምነት፣ በቆዳቸው ላይ ያላቸው እምነት እጅግ ከፍ ያለ ነው ተብሎ ይነገርላቸዋል። እንደምታውቁት ከአጋራችሁ ጋር አብራችሁ በሚተኙበት ሰዓት ልቅቅ ብሎ ማንኛውንም ልብስ ሳይለብሱ እንደፈለጉ ከሚፈልጉበት ቦታ መነቃነቅ መቻል ኮንፊደንስ ይጠይቃል፣ ወይ ደግሞ ጉልበት፣ ጥንካሬ፣ ያንን የማረግ ተነሳሽነት አቅም ሊኖር ይገባል። ለዛ ነው ያንን የሚያደርጉ ሰዎች በተወሰነም ቢሆን ኮንፊደንስ በውስጣቸው እንዳለ፣ የማረግ ችሎታ በልባቸው ውስጥ እንዳለ ይናገራል ብለው አሳልፈውልናል። አምስተኛ ደረጃ ጥንዶችን በጣም ደስተኛ ያደርጋል። ራቁታቸውን ስለሆኑ ብቻ አይደለም ደስታው። ምንድነው ምክንያቱ? እነዚህ ሰዎች የቆዳ ንክኪ አላቸው። የቆዳ ንክኪ ማለት ከግንኙነት ይለያል። ደስታን ወደ እነሱ መርጨት የሚችል ኦክሲቶሲን የሚባል በላያችን ላይ ያለ ቅመም ወይ ደግሞ ኢንዛይም በሰውነታችን ውስጥ በመሰራጨቱ ምክንያት በዛ ንክኪ ውስጥ ደስታ፣ መተሳሰብ፣ መተሳሰር የሳይኮሎጂ ወይም በስነልቦና መተሳሰር፣ በአቅም፣ በጉልበት፣ በስጋዊ ጉልበት መጠንከር፣ ለዛ ያለንን እምነት ማዳበር ይጨምራል። ስለዚህ በፍቅር መካከል ያለን ግንኙነት ያማረ የተዋበ ግንኙነት እንዲሆን ያደርጋል። ከግንኙነት ውጪ አርጋችሁ አስቡትና ማለቴ ነው። ያ ግንኙነት እንዳለ ሆኖ አብሮ የሚኖሩ በትዳር ውስጥ የተጣመሩ ሰዎች የሚያደርጉት ሆኖ፣ ነገር ግን የዕለት ተዕለት ያተኛኝ ስርዓታቸው አንድ ላይ ቆዳቸው እየተነካካ የሚተኙ ሰዎች ከሆኑ ፍቅራቸውን እየጠነከረ እየጠለቀ እንደሚሄድ ተናግረዋል። በጥናቶችም እንዳዩት ይህን ነው የሚመሰክረው። ምክንያቱም ማካፍላችሁ በፍጹም ራቁታቸው መተኛት የሌለባቸው ሰዎችን ነው። እነዚህ በፍጹም ራቁታቸው መተኛት የሌለባቸው ምክንያት የመጀመሪያው በእንቅልፍ ልባቸው የሚራመዱ ሰዎች ናቸው። ወደ ቲም ይሄዳሉ፣ ይመጣሉ። ስለዚህ ይሄ ሌላ ሰው ያሸማቅቃሉ። ከዛ በኋላ ደግሞ ራሳቸውን በነቁ ሰዓት ጥሩ ስሜት አይሰማቸውም። ይሄን ባያደርጉ ይመከራል። ከዛ ባሻገር አለርጂክ ያለባቸው ቆዳ ላይ በአለርጂካቸው ምክንያት ቆዳቸው አለርጂክ ስላለበት የተለያየ ለምሳሌ አስም ያለባቸው የተለያየ አይነት እንደዚህ አለርጂክ አይነት ስሜት የሚሰማቸው ከሆኑ እነዚህ ሰዎች በፍጹም ራቁታቸውን መተኛት የለባቸውም። ሰፊ የሆነ ቢጃማ አድርገው እንዲተኙ ነው የሚመክሩት የሚመከረው። ከዛ ባሻገር ራቁታቸውን መተኛት የሌለባቸው ሰዎች ምንድናቸው? ጭንቀት ያለባቸው። ይሄ ጭንቀት ከምን ይመጣል? ለምሳሌ ልጆች በአካባቢ ይሆናሉ፣ በሬን ከፍተው ይገባሉ ትላላችሁ፣ ቤተሰብ ይኖራሉ። እነዚህ ለእናንተ ኮንፈርት የማይሰጣችሁ ከሆነ ጭንቀቱ እንቅልፋችሁን እንድተኙ አያደርጋችሁም። ስለዚህ ያንን ልታደርጉ ይከብዳችኋል ማለት ነው። ስለዚህ እንደዚህ አይነት ስሜት ውስጥ የሌላቸው ሰዎች ተኝታችሁ እዩትና እስቲ ግን እናንተ ራሳችሁ በመኝታችሁ ሰዓት በራቁታችሁ ብተኙ ነው ወይስ ደግሞ በቢጃማ ብተኙ ነው? በኮሜንት ሴክሽን ላይ አሳውቁን። ይሄን ደግሞ በኢትዮጵያ ምን ያህል ፐርሰንቱ ብሎ በራቁቱ ይተኛል ወይ ደግሞ ልብስ ለብሶ ይተኛል የሚለውን እናቀበታለን። አብራችሁን ስለነበራችሁ የከበረ ምስጋና አለኝ። ሼር ማድረጋችሁን አዘንጉ። ምስጋና ለሁሉ። ቪዲዮውን ላይክ አድርጉት። ስለነበረን ጊዜ ከምር አመሰግናችኋለሁ። በሌላ ጠቃሚ መረጃ እስካገኛችሁ ከእናንተ ጋር ፍቅር ከሀገራችን ጋር ሰላም ይሁንልን። ሰላም ይሁንልን።